سلام تينا يستلين ود يشانا دي بسيبوش نيت ناجو خيلش نين كده جنتيو ود بسيبوش ينقد زاري بلي لا فيديو تمنش من شان المارس ونقدي أراد ساس ساب أستايل كومنت لاي دوك أرجع تشوفني يا رجل يعني من نشأ بمادرك نو مارس مزاري فيديو أزكى شلا في من تاجو يمن تاوتين مارس نو سرزي من دنو مارس نو واتساب هاك تدر قال سوسون هاك يتر رجع بني واتساب اندي تنو ما سلك كي مشلو يميلو النجار لما يت ان موكر على مارس نو ينقدي النانتا حساب أستايل تيا كينو مارس نو ينقدي كذا ما في كل القناة أدرس كونا تشوف سبسكرايب مثل وان بتن سبسكرايب يا رجع تشوف يا يوتيوب قناة بيتسب مهند تشيلال لا تشوف مارتنو ممكن يتم لنا أنت سبسكرايب مارغو واقع أيسك فلا تشوف لاني كن بتأم تلاك واقع لا تنام أنت سبسكرايب ما درجع تشوف أترسو فيديو كذا ما تشوف لك لايك ما درجع تشيلال لا تشوف مارتنو لبزو تشوف ديترز كزام حسا واستعد كلا تشوف نت لما رو كومنت بوكس ولا دك ما درجع تشيلال لا تشوف نبار يوتيوب قناة بيتسب لهنا تشوف لك مهلا تشوف كلب بام سجنا لو يالكوي نانتا من دتر لما دو حسا واستعد كلا تشوف كومنت بوكس ولا دك أرجلين نانتا أدرس نجار أزجاج جندم متى تسوار قالون سلزي زاري ወደ አዘጋጆት ቲዩቶሪያል እንይራለን ማለት ነው እንዴት ነው ዋትስአፕ ሃክ ከተደረገ በኋላ እንዴት ነው መመለስ የምችለው ወይንም ደግሞ ሃክ ከተደረገ ከመለስኩት በኋላ ድጋሚ ሃክ እንዳይደረግብኝ ምን ማድረግ ይችላል የሚለው ነገር ለማየት እንሞክራለን ማለት ነው ስለዚህ ይሄን ቪዲዮ እንደምትወዱት አልተራጠረም ሁላችሁም በጽሞና ተከታተሉት ቪዲዮውን አብረን እንከታተሉ መልካም ቆይታ ይሁንላችሁ እሺ ውድ ቤተሰቦች እንግዲህ ልክ መግቢያው ላይ ልክ እንደነገርኳችሁ ማለት ነው እንዴት ነው ዋትስአፕ በሌላ ሰው እየተሰለለ ነው ወይንም ደግሞ ሌላ ሰው እየተጠቀመው ነው ሃክ ተደርጊያለሁ የሚለውን ነገር እንዴት ነው ማወቅስ የምችለው ወይንም ደግሞ ማስወገድስ የምችለው በምን አይነት መንገድ ነው ከዛም በተጨማሪ ደግሞ እንዴት ነው ዋትስአፕ ሃክ እንዳይደረግ ማድረግ የምችለው የሚለውን ነገር እና ያለን ማለት ነው እንግዲህ ልክ እንደምትመለከቱት ምንድነው ማረገው ማለት ነው ልክ እንደምትመለከቱት ስክሪኑ ላይ ዋትስአፕ ስልካችሁ ላይ ተከፍቱና ዋትስአፕ ምትለዋን ተከፍቷታላችሁ ማለት ነው ልክ ስትከፍቱት እንደዛ አይነት ነገር ይመጣላችኋል ሶ ምን ታረጋላችሁ ማለት ነው በዚህ በቀኝ በኩል ከራክስ የበኩል 3 ነጠብጣቦች ይኖራሉ ማለት ነው እነሱ ጋር ነይድና ታብስ እናድርገው ወይንም ደግሞ ስንነካው የተለያዩ አማራጮች ይመጡልናል ማለት ነው ለምሳሌ ኒው ግሩፕ ይላል broadcast link device message setting የሚሉ አማራጮች አሉ ማለት ነው ከነዛ መካከል እንግዲህ linker devices የምትለዋ ጋ እንገባለን ማለት ነው እንግዲህ እሷ ላይ ስንጫን ልክ እንደምትመለከቱት ከዚህ device ጋር የተገናኘውን ወይንም ደግሞ ሌላ ሰው የሚጠቀመውን ዝጋ ማወቅ እንችላለን ማለት ነው ልክ እንደምትመለከቱት device status ይልና tab device to log out ምናምን ነገር ይላል ከታች windows አሁን ለምሳሌ ሌላ ኮምፒውተር ላይ የኔ ዋትስአፕ ተከፍቷል ማለት ነው ልክ እንደምትመለከቱት ማለት ነው ስለዚህ ሱን ምን አድርገዋለሁኝ ማለት ነው ይሄንን ሎግ አውት ማድረግ አለብኝ ገብቼ ማለት ነው ይሄን ሎግ አውት ካላደረኩት ኦሬዲ ዋትስአፕ ሃክ እንደተደረገ ነው የሚያሳየኝ ማለት ነው ስለዚህ ምንድነው ማድረገው እዚጋ ታች አድርገዋለሁኝ ወይንም ደግሞ ታብ ታብ አድርገዋለሁ ነካዋለሁ ልክ ስነካው ምን ይመጣልኛል ማለት ነው ሎግ አውት ሚል አማራጭ ይመጣልኛል ማለት ነው እንግዲህ ዊንዶ ወይንም ደግሞ በኮምፒውተር ዋትስአፕን እየተጠቀሙት ነው ማለት ነው ሌላ ቦታ ላይ ስለዚህ እዚች ጋር እቺን ቀይዋን ምን አድርጋለሁ ማለት ነው ሎግ አውት እምትለዋን እጫናለሁኝ ማለት ነው ልክ እንደምትመለከቱት እንግዲህ ሎግ አውት አድርጌዋለሁኝ ማለት ነው ከዛ ከሰውዬ ይወጣል ማለት ነው ያኛው ሰውዬ ራሱ ሎግ አውት እኔ ሎግ አውት ሳደርግ የሚጠቀመው ሰውዬ ከዛ ወጣበት ማለት ነው ስለዚህ ሎግ አውት ካደረኩኝ በኋላ ምን አደርጋለሁኝ ማለት ነው ዋትስአፕ ሃክ እንዳይደረግ ምን ማድረግ ይኖርብኛል ማለት ነው ሴኩርድ ማድረግ ይኖርብኛል ማለት ነው ሶ እሱን እንዴት ነው ሴኩር ማድረግ የምችለው የሚለውን ቲዩቶሪያል ደግሞ በሌላ ቲዩቶሪያል ተመልሼበት መጣለሁኝ ለዛሬ ግን እንዲህ አድርገን የሃክ የተደረገብንን ዋትስአፕ ወይንም ደግሞ በሌላ ሰው የተከፈተብን ዋትስአፕ ወይንም አካውንት ማጥፋት እንችላለን ማለት ነው ስለተከታተላችሁኝ ከልብ አመሰግናለሁኝ መልካም ቆይታ ይሁንላችሁ